አሁን ተክላይ ሚኒስትራችን ከሳቸው አመለካከቶች ምንም ነገር የለም ሁሉም አዋቂ ናቸው በኢንጂነሪንግ በፍልስፍና በቅስና በፖለቲካ ሁሉም ነገር አዋቂ ናቸው ተውብ ይባሉ አይተው የሳቸውን ያህል አቅም ያለው ማናል ሁሉም ደንቆሮ ይዚ እንደንጀር አገሪቱን አደጋ ውስጥ መጣል የለም የዚህ ሀገር ሉዓላዊነት የሚያስከብር ስርዓት አለን ወይ አሁን የለንም የደርግን ስርዓት ለመጣል ከትግራይ ብቻ የሌላውን አልደምርም 60 እና 65000 ጀግኖች ሰማዕታት ያበረከተበት ባለ አንድ ሀገር ነው ከተባለ ይሁን በየመንገዳችን እንሂድ ከተባለ ደግሞ በጋራ እንስማማና በሚያዋጣን በየመንገዳችን እንሂድ ወያኔ ሰርቆ ያጋበተው ቢሊዮኖች አሉ 100 ቢሊዮኖች ምን ነው ዘገዩብን ጠቅላይ ሚኒስትሩ ይሄንን ቢሊዮን ያለበትን ቦታ ቢነግሩ እንተባበራቸው ያን ነገር ቃል ግባ በዚህ በግንቦት ክብር ላይ አምራጅስ የሳቸውና የኔ አካውንት የሚመረመርና አምጣና ማን ነው ቢሊዮን ያለው ማን ነው ቢሊዮን የሌለው እንሂድ ሰባት ዘራችንን ጓደኞቻችንን ሁሉንም ፈትሾም ይሄድ I'm ready. ሁሉ የህዋት አመራር ቅሩብ ነው ለዚህ። የወያኔ ሌባው ሁሉ ለዚህ ይዘጋጃል። ህዋት ባንዳ ሆኖ ማገልገሉን አይችልበትም። የሚያስረው ነገር አለ። መርሆች አሉት የሚያስሩት።